ሰላም ጤና ልን ውዲያዊ ቴሌቪዥን ተመልካቾቻችን የለቱ መረጃ ይዛላችሁ ቀርበናል በቅድሚያ የኢትዮጵያ ቃለዮት ቤተ ክርስቲያን ቦርድ አምሊ 16 ቀን 2016 ዓ በኩሪፍቱ ማዕከል አስቸኳይ ስብሰባ አደረገ በጎፋዞን ዞን ህዝብ ላይ የደረሰውን የመሬት መሸራተት አደጋ ተከትሎ ከኢትዮጵያ ቃለዮት ቤተ ክርስቲያን መግለጫ ተሰጠ በኢትዮጵያ ቃለዮት ቤተ ክርስቲያን የኩሪፍቱ ማዕከል ይዞታ ላይ የዝርፊያ ሙከራ መደረጉ ተገለጸ ከመሪዞቹ ጋር ከእናንተ ጋር ቆየ ሁን ያማኔ ሊብሶ ከመላው ባለሙያዎች ጋር በጋራ በመሆን ነው አብራችን ቆዩ ትላንት ሰኞ በኩሪፍቱ መካከል ብሔራዊ ቦርዱ ባደረጉ አስቸኳይ ስብሰባ የቢሶፍቱ ከተማ አስተዳደር በህገወጥ መንገድ የጀመረውን የመሬት ነጠቃ በአስቸኳይ እንዲያቆም አሳስበዋል ከዚህ በተጨማሪም የማዕከሉን ወቅተ ሁኔታ በመንተራስ በርካታ ውሳኔዎችን ካስተላለፈ በኋላ በአለ ዘጠኝ ነጥብ የአቋም መግለጫ አውጥተዋል በዚሁ መሰረት የቤተ ክርስቲያኒ ትንጋዊ ባላይ ለማረጋገጥ አስተዳደራዊና ህጋዊ መፍትዎችን ለመሻት ከሀብት አሰባሰብ አንጻር አስፈላጊውን የተቀናጀና የተደራጀ ስራ ለመስራት በብርቱ ጾምና ጸሎት የጌታን ፊት ለመፈለግ እንዲሁም የተጀመረውን የሚዲያ እንቅስቃሴ በተማከለ መልኩ አጠናክሮ ለማስቀጠል የማዕከሉን የልማት ጉዳይ በ2017 ዓመት የበጀት እቅድ ውስጥም ለማስገባት በአንድ ድምፅ ወስነዋል የኩሪፍቱ ማዕከል ይዞታ ባለቤትነትን በተመለከተ በኢትዮጵያ ቃሌዎች ቤተክርስቲያንና ና ከተማ አስተዳደር መካከል የተነሳ ውዝግብ ፍርድ ቤት ደርሶ እግድ የወጣበት ሲሆን ጉዳዩ በጌ የያዘ መሆኑን ተያይዞ ተገልጿል በመጨረሻም ብሔራዊ ቦርዱ መለ ቤተክርስቲያኒቱ አባላትና ወንጌላውያን አማኞች የማዕከሉ ልውናን በማስጠበቅ ፍትህን ለማስፈን በሚዲያ የጀመሩትን ሰላማዊ ትግል አጠናክሮ እንዲቀጥሉ ጥሪ አቅርበዋል በኢትዮጵያ ቤተ ቤተክርስቲያን የኩሪፍቱ ማዕከል ይዞታ ላይ የዘርፊያ ሙከራ መደረጉ ተገለጸ በቢሾፍቱ ከተማ በሚገኘው የቃለዊት ቤተክርስቲያን የኩሪፍቱ ማዕከል ላይ በተደረገ ወጥ ጦረራ ሀያሺ ከሀይ ሜትር የሚሆን መሬት ተቆርጦ መታጠሩ እንዲሁም በስፍራ የነበሩ ግንባታዎች እንዲፈርሱ መደረጉ ይታወቃል በዚህም ሁኔታ ውስጥ ተቆርጦ በታጠረ ቤተክርስቲያን ይዞታ ላይ የነበረው የቤተክርስቲያን ንብረት አደጋ ላይ መውደቁ ተገልጿል አምላ 15 ማለዳ ላይም ቤተክርስቲያኒቱ ያልተጣራን ውሃ የሚያጣራ መሳሪያ የምትሰራባቸውን 36 ሞልድ መስሪያዎች በግለሰቦች ተፈተው በባጃጅ ሲወሰዱ በነበረበት ጊዜ በቢሾፍቱ ከተማ ነዋሪዎች ጥቁማ ልያዙ ችለዋል ተቆርጦ በታጠረ ቤተ ክርስቲያኒቱ ይዞታ ላይ የውሃ መቆፈሪያ ና ፓምፖች ጨምሮ ሌሎች ንብረቶችም የሚገኙ ሲሆን ቤተ ክርስቲያኒቱ ለቦታው ጥበቃ ማድረግ እንዳትችል መደረጓ የቤተ ክርስቲያኒቱ ንብረት አደጋ ላይ እንዲወድቅ አድርጎታል የማዕከሉ አስተዳደርም የተሰረቀውን ንብረት ከኤግዚቢቱ ጋር በማድረግ ለፖሊስ መጠቆሙን ለዝግጅት ክፍላችን አሳውቋል። ይህንንም የዘርፊያ ምከራ በተመለከተ ከከተማ መስተዳደሩ የወጣ ምንም አይነት መግለጫ የለም ዞን ህዝብ ላይ የደረሰውን የመሬት መንሸራተት አደጋ ተከትሎ ከኢትዮጵያ ቃሎስ ቤተክርስቲያን ያዘን መግለጫ ተሰጠ ባልደረባችን ለምለም ተክሉ ተጨማሪ ያላት በጎፋ ዞን ህዝብ ላይ የደረሰውን የመሬት መንሸራተት አደጋ ተከትሎ የኢትዮጵያ ቃላዊት ቤተ ክርስቲያን የተሰማትን የያዘን መግለጫ ሰጠች የተሰጠውን መግለጫ እንደሚከተል ይቀርባል እርሱ በመከራችን ሁሉ ያጽናናናል ስለዚህ እኛ ራሳችን በእግዚአብሔር በመነጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን ሁለተኛ ቆሮንጦስ አንድ አራት 15 ቀን 2016 ዓ ም በጎፋ ዞን በገዜ ጎፋ ወረዳ ኬንቾሽ አቻጎ ዝዲ ቀበሌ በአንድ ቀን ውስጥ በሶስት ዙር በደረሰው የመሬት መንሸራተት አደጋ የ229 ወገኖቻችን ሕይወት ማለፉ ቤተ ክርስቲያናችንን እጅግ አስደንግጧታል በውዳም 14 ቀን 2016 ዓመተ ምህረት ለሰኞ አጥቢያው ሁለት መኖሪያ ቤቶች ከነ ሙሉ የቤት አባላትና ንብረት ጭምር በናዳው መቀበራቸውን ተከትሎ የተጎጆዎቹን ህይወት ለመታደግ ወደ ስፍራው የተንቀሳቀሱት ወገኖችም ሳያስቡት በድንገት የቆሙባት ምድር ከርታቸውን እነሱም ለተመሳሳይ አደጋ መዳረጋቸውን ተርተናል ይህ አሳዛኝ ትዕይንት በዚህ ብቻ ሳያበቃ በሁለተኛ ዙር የተሰወሩትን ሰዎች ውያት ለመታደግ በቁጥር ከፍ ያለ ህዝብ ወደ ስፍራው አምርቶ ለሶስተኛ ጊዜ በተንሸራተተው መሬት ምክንያት ሳይመለሱ መቅረታቸውን የፈጠረብንን መሪ ራዘን በቃላት መግለጽ እጅግ አስቸጋሪ ሆኖ አግኝተነዋል ከዚህ በተጨማሪ በርካታ ወገኖችን ለከባድ ና ቀላል አካላዊ ጉዳቶች ተጋልጠው በሳውላ ሆስፒታል የህክምና እርዳታ በመከታተል ላይ እንደሚገኙም ይታወቃል ከሁሉ በላይ ልብ የሚሰብረው ደግሞ በርካታ ሰዎች የት እንደደረሱ እንኳን ሳይታወቅ በመሰወራቸው ፍለጋው የመቀጠሉ ጉዳይ ነው ይህ ከጎፋ ህዝብ ጋር ፈርጀ ብዙ በሆነ መንገድ ቀና ትስስር ለፈጠረችው የኢትዮጵያ ቃላዊት ቤተ ክርስቲያን ልትሸከመው የማትችለው አዘን ሆኖባታል በኢትዮጵያ ቃለዊት ቤተ ክርስቲያን ደቡብ ቀጠና መቀመጫ በሆነችው የሳውላ ከተማ ዙሪያ የተፈጠረውን ይህን የተፈጥሮ አደጋ የቤተ ክርስቲያን አባሎቻችንን ጨምሮ የበርካታ ኢትዮጵያውያን ወገኖቻችን ውድ ይወት በመቀጠፉ የተሰማንን ጥልቃዘን እየገለጽን ለወገን ደራሽ ወገን በመሆኑ ቤተ ክርስቲያናችን በጸሎትና አስፈላጊ በሆነው መንገድ ሁሉ የአደጋው ሰለባ የሆኑ ወገኖቻችንን ለመርዳት ዝግጁ መሆኗን እናሳውቃለን በዚህ አጋጣሚ በአደጋው ቤተሰቦቻችሁን ላጣችሁ ወገኖቻችን ለቤተ ክርስቲያናችን አባላት ለጎፋና አካባቢው ህዝብና ለመላው ኢትዮጵያውያን በሙሉ መዝናናት እንመኛለን የኢትዮጵያ ቃለዊት ቤተ ክርስቲያን የኢትዮጵያ ቃለዊት ቤተ ክርስቲያን ልማት ኮሚሽን ከ38 በላይ የሆኑ ሰዎችን በምግብ እርዳታ ተጠቃሚ ማድረጉ ተገለጸ ባለረባችን ሮማን ክሊል ተጨማሪ አላት የኢትዮጵያ ቃለዊት ቤተ ክርስቲያን ልማት ኮሚሽን በደቡብ ኦሞ ና ቦረና በድርቅና በጎርፍ አደጋ ለተጎዱ ስምንት ሺህ በላይ ሰዎችን በአስቾካይ ጊዜ የምግብ ስርጭት እርዳታ አድርጓል ይህም እርዳታ በቦረና ዞን ተልተሌ አካባቢ ና በደቡብ ኦሞ ዞን በሀመረ ና አካባቢ መዳረሱም ተገልጿል ሐምሌ 11 ቀን 2016 ዓ.ም. ምረት በደቡብ ኦሞዞን ደመካ ከተማ በተደረገ ፕሮግራም የፕሮጀክቱ አመታዊ የሥራ አፈጻጸም ሪፖርት የፕሮጀክቱ አስተባባሪ በሆኑት በአቶ አብርሃም ማለምቦ ቀርቧል። አስተባባሪው እንደተናገሩት ፕሮጀክቱ በኮምፓሽን ኢንተርናሽናል የገንዘብ እርዳታ እና በኢትዮጵያ ቃለዊት ቤተ ክርስቲያን ልማት ኮሚሽን የተሰራ ለ38000 በላይ በድርቅና በጎርፍ አደጋ የተጎዱ ማህበረሰቦችን ተጠቃሚ ያደረገ ስራ መሆኑን ተናግረዋል ፕሮጀክቱ ከታሳስ 2016 ዓ ም ጀምሮ እስከ ሰኔ 2016 ዓ ም ድረስ የተሰራ ስራ በመሆኑ ለእያንዳንዳቸው ተጠቃሚዎች 15 ኪሎ ግራም የበቆሎ ዱቄት 5 ሊትር ዘይትና አንድ ነጥብ አምስት ኪሎ ግራም ቦሎቄ እንዲሁም አልሚ ምግብ ለሁለት ወራት ስርጭት ና የፕሮጀክቱ አጠቃላይ በጀት ዘጠና አራት ነጥብ ሁለት ሚሊየን ብር መሆኑንም አብራርተዋል የደቡብ ኦሞዞን ዋና አስተዳደር አቶ መእከል ማሊኮ በበኩላቸው የፕሮጀክት በዋናነት የአካባቢው መንግስት ሊመልስ ያልቻለውን የህዝባችን ችግር የፈታ ፕሮጀክት በመሆኑ የኢትዮጵያ ቃለዊት ቤተ ክርስቲያን ልማት ኮሚሽን የተራቡ ህዝቦቻችንን አብልቶ የማይረሳ አሻራ አስቀምጧል በማለትና አስተዳደሩ የኢትዮጵያ ቃለዊት ቤተ ክርስቲያን ልማት ኮሚሽን ለሌሎች የበጎ አድራጎት ድርጅቶች ምሳሌ የሚሆን ነውም ብሏል የደቡብ ኦሞ የጤና መምሪያ ኃላፊ የሆኑ ታምራት አሰፋ በመርሃ ግብሩ ላይ ንግግር አድርገዋል ኃላፊው እንደተናገሩት ቀደም ሲል ልማት ኮሚሽኑ የአሹካይ ምግብ እርዳታ ለአካባቢው ህብረተሰብ ከማቅረቡ በፊት የነፍሰ ጡር ሴቶች የሚያጠቡ እናቶች ህጻናትና ሽማግሌዎች ህይወት አደጋ ላይ እንደነበር በማንሳት ነገር ግን አሁን ባለው ሁኔታ ለተጎጂዎች የተደረገላቸው የምግብ እርዳታ አመጋገባቸው መስተካከሉን በአካባቢው ከሚገኙ የጤና ማዕከላት መረጃዎችን እንዳገኙ ገልጸዋል በመርሃ ግብሩ ላይ የፌዴራል አደጋ ስጋት መከላከያ ኮሚሽን ከፍተኛ የክልል አመራሮች የዞኑ የስራ ኃላፊዎች የተገኙ ሲሆን የመስክም ምልከታ ተደርጓል በፌዴራል አደጋ ስጋት አመራር ኮሚሽን የአገር አካላት ፕሮጀክት ማስተባበሪያ ዴስክ ኃላፊ አቶ አለማየው ፍቃዱ በበኩላቸው የኢትዮጵያ ቃለዩት ቤተ ክርስቲያን ልማት ኮሚሽን በደቡብ ኦሞ ዞን ቦረና ዞን ያደረገውን የአሾካይ የምግብ እርዳታ አድንቀው ልማት ኮሚሽኑ መሰል የእርዳታ ስራዎችና ቀጣይነት ያላቸውን የልማት ስራዎችን በአካባቢው ቢቀጥል ይበልጥ ማህበረሰቡን ተጠቃሚ ያደርጋል ሲሉ ማሰባቸውን አጋርተዋል መረጃውን ከኮሚሽኑ ክፍል አገኘ ነው ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በደቡብ ቀጠና ዲላ የሚገኘው የመጽሐፍ ቅዱስ ኮሌጅ በስነመለኮት ያስተማራቸውን ተማሪዎች አስመረቃ በልርባችን ጽጌ ዳለሞ ተጨማሪ ያላት ሐምሌ 13 2016 ዓ ም የኢትዮጵያ ቃላዊት ቤተ ክርስቲያን ስነ መለኮት መምሪያ የመጽሐፍ ቅዱስ ተቋማት ማስተባበሪያ በደቡብ ቀጠና ዲላ አጥቢያ ቤተ ክርስቲያን ህብረት እና የዲላ ከተማ ቃላዊት ቤተ ክርስቲያን ላለፉት ሁለት ዓመታት በአማርኛ ቋንቋ የስነ መለኮት ትምህርት ሲያስተምሯቸው የቆዩ 5ሳ8 ተማሪዎችን በመጀመሪያ ድግሪ በዲፕሎማ በሰርተፊኬት ግብር አስመርቋል በመርሃ ግብሩ ላይ ከኢትዮጵያ ቃሉት ቤተ ክርስቲያን የስነ መለኮት መምሪያ የመጽሐፍ ቅዱስ ትምህርት ቤቶች አስተባባሪ የሆኑት አቶ ጌታሁን ታዲዮስ የደቡብ ቀጠና ዋና ጸሐፊ አቶ ጥላሁን መኮንን ተመራቂዎችን የተመራቂ ቤተሰቦች በተገኙበት ተከናውኗል በዕለቱም አቶ ጌታውን ታዲዮስ የእግዚአብሔርን ቃል የሐዋርያ ሥራ ምዕራፍ 4 ቁጥር 1 ላይ ትኩረት ያደረገ ኢየሱስን እየታዘዙ ኢየሱስ ጋር የመቆየት ትሩፋት በሚል ርዕስ አካፍለዋል እንዲሁም የቤተ ክርስቲያኒቱ የአምልኮ መሪዎች በዝማሪ አገልግለዋል በፕሮግራሙ ላይ የተገኙ አካላትም ሰሞኑን የኢትዮጵያ ቃሎት ቤተ ክርስቲያን ይዞታ የሆነው የኩሪፍቱ ማዕከል ላይ የቢሾፍቱ ከተማ አስተዳደር ባደረሰው መንግስታዊ ተግባር መቃወማቸውን በመግለጽም ተጽዕኖ ሊቆም ይገባል ሲሉ ድምጻቸውን አሰምተዋል ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስላሉ ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግኩት ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር ከቀሪ የቴሌቪዥን ፕሮግራሞች ጋር መልካም ቆይታ